ወጋችን የሚወዱና ኢትዮጵያን እንጂ እንድትፈርጽም ይፈልጉ። ያስማው እሺ መፍትሄው ምንድነው? ማጥፋት እንዴት ይቀየራል? ለምሳሌ አንድ ተናጋል አለ ይታ በሚከል ላጭ ይቀየራል። በሚክር ይቀየራል። አራት አመቷ ነው ሌዲስ ኤንድ ጀንትልሜን። ለምን ይመስልሻል ብዙ ጊዜ የሚጣሉት? ቶልነት ፈልጎኝ ማስላኛል። ሰላም ጤና ይስጥልን ውድ የቻናሌ ተመልካቾች እንደምን አላችሁ? በመላው ዓለም የምትኖሩ ውድ የቻናሌ ተመልካቾች ሰላማችሁ ብዝት ይበልኝ። ከኔ ጋር ያለው ሰላም ሁሉ ከእናንተ ጋር እጥፍ ድርብ ይሁንልኝ። ዛሬ ደግሞ አሪፍ የሆነ አንድ ለእናንተ በጣም ለማንኛውም ሁሉም ኢትዮጵያዊ የሆነ ያስተምራል ይመክራል ያልኩትን አሪፍ ቪዲዮ ይዤላችሁ ቀርብ ያለው ማለት ነው። ከዛ በፊት ግን እንግዲህ ያው ትናንትናም እንደምታውቁት አመታዊው የቋግሜ ሩፋኤል ነበርና እንኳን አደረሳችሁ እንኳን አደረሰን። ይቅርታ እየተባባልን ይቅርታ ማለት ትልቅ የእግዚአብሔር ስጦታ ነው። ይቅርታ በማለት የሰው ልጆች በመልካም ስነ ምግባርና በትህትና እንዲሁም በፈገግታ የምናሸንፍበት ትልቅ ነገር ነው። ስለዚህ ሁላችንም እኛ ይቅር ስንባባል ፈጣሪም እኛን ይቅር እንዲለን ሁላችንም ይቅር መባባል ይኖርብናል ማለት ነው። ስለዚህ እንኳን አደረሳችሁ እያልኩኝ እንዲሁም ደግሞ እንግዲህ ያው ከሁለት ቀናት በኋላ አዲስ አመት ወይም ደግሞ የዘመን መለወጫ እንቁጣጣሽ እያልን ወገን ዘመዱ ከአንድ ላይ እየተሰባሰበ አዲሱን አመት የሚያከብርበትና እንዲሁም ደግሞ የሚደሰትበት ነው። ስለዚህ እናት ሀገራችን አሁን ካለችው ከምናየው ከምንሰማው እዚህ ከማያስደስት ሁሉ ነገር አልፋ እንደ ድሮ ማንነቷ ሁሉም ኢትዮጵያዊ ተደስቶ በእናት ሀገሩ ላይ እንዲኖር ፈጣሪ ይህን ነገር ያለውን ነገር በእውነት አስወግዶ ወደ መልካም ማንነቷ ወደ ድሮ ማንነቷ ወደ ድሮ ኢትዮጵያዊነቷ ይመልስልን ነው የምለው። እና እንግዲህ በመላው ዓለም የምትኖሩ ሀገር ውስጥም እንዲሁም ሀገር ውጭ የምትኖሩ በስደቱ ዓለም የምትኖሩ ውድ ተመልካቾች ሰላማችሁ ይብዛልኝ እያልኩኝ እንዲሁም ደግሞ እንኳን ለአዲሱ አመት በሰላም አደረሳችሁ አደረሰን እያልኩኝ እንዲሁም ደግሞ በስደት ያላችሁ ብቻ ሳይሆንም በስደት ኑራችሁ እንዲሁም ወገን ዘመዶቻችሁ ደግሞ አገር ውስጥ የሚገኙ ሁሉም ቤተሰቦቻችሁ ሁሉ እንኳን አደረሳችሁ እያልኩ ምኞቴን ገልጻለሁ። ከዚህ በመቀጠል ዛሬ ለእናንተ አሪፍ ነው ብዬ ያቀረብኩላችሁ ቪዲዮ ሁላችሁም ይህን ቪዲዮ አይታችሁ ለምሳሌ መጀመሪያው አካባቢ ሳይሆን ከመጀመሪያው እስከ መጨረሻው አይታችሁ በጣም አስተማሪና ቁም ነገር አዘል የሆኑ አጠር አጠር ያሉ በቪዲዮ ውስጥ የማስተላልፋቸው አሪፍ አሪፍ ምክሮች ይኖራሉ። ስለዚህ እናንተ ያንን እያያችሁና እየተመለከታችሁ ለዚህ ቪዲዮ በዚህ ቪዲዮን ብቻ ሳይሆን አጠቃላይ ስለ እኔ ዩቲዩብ ቻናል እየተመለከታችሁ የተለያዩ ሀሳብ ኮመንት ካላችሁ ከኮመንታሪው ስር እንድታስቀምጡልኝ እላለሁ ማለት ነው። እንግዲህ ሁላችንም የአዲሱ አመት መዳረሻ የሆነው ዘመን መለወጫ ወይም ደግሞ እንግዲህ አውደ አመት እያልን ሁላችንም የምንደሰትበት ነውና ደስ ይበላችሁ። እኔም እንግዲህ አዲሱን አመት በደስታ በፍቅር በአንድነት እንደምናሳልፍ ተስፋ አደርጋለሁ ማለት ነው። ስለዚህ ይህንን ቪዲዮ በመመልከት በማየት ሁሉን ነገር ከዛ ውስጥ የምናያቸውን አሪፍ አሪፍ አጠር አጠር ያሉ ቪዲዮዎች ቁም ነገር አዘል ሊኖሩ ይችላሉ። ስለዚህ ሁላችሁም ያንን ቪዲዮ ማየት ይገባችኋል። መጀመሪያውን ብቻ ማየት አይኖርም ማለት ነው። ስለዚህ ሰላማችሁ ብዝት ይበልኝ። እነዚህ አጠር አጠር ያሉ ለምሳሌ በጣም ታዋቂ ከሆኑ ዩቱበሮች በጣም ስለ ሀገራዊና እንዲሁም ደግሞ ስለ ግላዊ ቁም ነገር አዘል የሆኑ በአጭር ቃል በአጭር ወርድ ግን ብዙ ነገራትን የሚያስተላልፉ ለምሳሌ ከዶንኪ ቲዩብ የሚያስተላልፉ የሚገርም ነገር አሉ። እነሱንም ደግሞ ሁሉን ይህን ቪዲዮ ብታዩ ብዙ ነገር ታገኛላችሁ ማለት ነው። ቪዲዮውን እንድትከታተሉ ጋብዛችኋለሁ ማለት ነው። ስለዚህ ሁላችንም ለእናት ሀገራችን ፍቅር ይኖረን ለሁላችንም በአንድነት በፍቅር በሰላም በመረዳዳት እንኖር። ድር ቢያብር አንበሳ ያስር የሚባለው እንዲህ። ስለዚህ ሁላችንም መረዳዳት፣ አንድነት፣ ፍቅርን፣ ሰላምን እንዲኖረን ሁላችንም መተጋገዝ ይኖርብናል። ሌላውን ውጩን ዓለም መመልከት እንችላለን። እንዲሁም አገር ውስጥም እንደዚህ አፍሪካ ውስጥም ራሱ መመልከት እንችላለን። ስቱ ተፋቅሮ ተዋዶ ነው የሚኖረው። በመፋቀር በመዋደድ እንደዚህ ይቅር በመባባል ሁላችንም ብናሳልፈው ሁሉን ነገር ደስ ይለኛል እላለሁ።
እንግዲህ ያው ዛሬ ጠዋት ነው ይህን ቪዲዮ ማስተላልፍላችሁ። ለእናንተ ደግሞ እንግዲህ እንደየሰዓት አቆጣጠራችሁና እንደየሀገራችሁ በምትኖሩበት ያው በስደት ዓለም ይህን ቪዲዮ እያያችሁና እየተመለከታችሁ ላይክ እና ሰብስክራይብ፣ ሸር፣ ኮመንት እያደረጋችሁ እናንተም ደግሞ እንግዲህ የአዲሱን ዓመት ለዘመን መለወጫ ያላችሁን ምኞት እንግዲህ የእንኳን አደረሳችሁ እንዲሁም ይቅርታ እየጠየቃችሁ ለምሳሌ መልካም ላደረጉልን ሳናመሰግናቸው እንዲሁም ደግሞ ላስቀየምናቸው ይቅርታ ሳንጠይቃቸው፣ ምክንያቱም ሰው ሁነን ተፈጥረን ብዙ ነገር ልንሰራ ልናስቀይም እንችላለን። እያወቅን በድፍረት ሳናውቅም በስህተት የሰራ ነው ሁሉ ፈጣሪ ይቅር እንዲለን እኛ በሽነት የሰው ልጆች ይቅርታ መጠየቅ ይኖርብናል ማለት ነው። ከምንም በላይ ይቅርታ ማለት የሰው ልጅ በጣም ትልቅነትና ከምንም በላይ ምንድን ነው ፈጣሪ ራሱ ይልየለ እንዴ? መጀመሪያ እናንተ እኔ ይቅርታ እንድላችሁና ወደ እኔ ይቅርታ ለመጠየቅ ከፈለጋችሁ እህትክን ወይም ወንድምክን ወይም ጎረቤትክን አብሮ ያለውን ይቅር በለው ተፋቀር፣ በአንድነት ኑሩ ስለሚል ሁላችንም እኛ ይቅር በመባባል አዲሱን ዓመት 2014 ሰላም፣ ፍቅር፣ አንድነት፣ መረዳዳት እንዲኖር ስለዚህ ሁላችንም እንግዲህ ይቅር በመባባል በሰላም በአንድነት እንድንኖር ይገባል ማለት ነው። ስለዚህ በዚህ እኔ በማቀርባቸው ቪዲዮ ውስጥ አጠር አጠር ያሉ እናንተን ደግሞ ያዝናናሉ፣ ያስተምራሉ ያልኳቸውን እንዲህ ቀንጨብ ቀንጨብ ያሉ ቪዲዮዎች አሉ። እነሱንም እያያችሁ በጣም እያዝናኗችሁ የምትመለከቱበት ይሆናል ማለት ነው። ስለዚህ ሁላችንም እኛ ዩቱበሮች ለምሳሌ ጀማሪ ዩቱበር ልንሆን እንችላለን፣ ፌመስ ዩቱበር ልንሆን እንችላለን። በቃ ሁላችንም ባገኘነው አጋጣሚ ስለ ሀገራችን ነጻነት፣ ስለ ሀገራችን አንድነትና ፍቅር ብንሰብክ ብናስተምር በምንችለው አጋጣሚ ደስ ይላል ማለት ነው። ስለዚህ ሁላችንም በዛውም ያው እንግዲህ ማስተላለፍ የምንፈልገው ነገር ጀማሪ ዩቱበሮችን ልናበረታታቸውና ልናግዛቸው ይገባል። ምክንያቱም ዛሬ ጀማሪ ቢሆኑ ነገ ወይም ከአንድ ወር ወይ ከሁለት ወር ከሶስት ወር እንዲሁም ደግሞ ከአመት ከሁለት አመት በኋላ ፌመስ ሆነው ብዙ ነገሮችን ያስተምራሉ፣ ይመክራሉ። ሀገራዊም ብቻ ስለ ሀገራዊም ብቻ ሳይሆን በጣም ቁም ነገር አዘል የሆኑ ትምህርቶችን እንዲያስተምሩ እንዲለቁ በርትተው እንዲሰሩ ሁላችንም ልናበረታታቸውና ልናግዛቸው ይገባል ማለት ነው። ስለዚህ እንግዲህ አዲሱ አመት የሰላም፣ የአንድነት፣ የፍቅር፣ የመረዳዳት እንደሚሆን በምንችለው አጋጣሚ እንኳን እንግዲህ ያው መቼም አዲስ አመት ሲመጣ ዘመን መለወጫ ሲሆን ሁላችንም በቤታችን እንደ አቅማችን የተለያዩ በጎዳና ላይ የሚኖሩ ብዙ መቼም የኔ ቢጤዎች አሉና የተቸገሩ እነሱን እያገዝን እነሱን እየረዳን በምንችለው አቅም በቤታቸው እየተገኘን በሀሳብም በምክርም እንዲሁም ደግሞ በምንችለው ነገር እየተረዳዳን ሁላችንም እንድንተጋገዝ ከምንም በላይ ያው ሀሳቤን አስተላልፋለሁ ማለት ነው። በእውነት እኔ አሁን የምፈልገው ነገር ምንድን ነው? በተለይ በተለይ ብዙ ዩቱበሮች የሆኑ አገር ውስጥ ለመርዳት አንዳንድ ነገር በምንችለው ነገር ለመረዳዳት ሀሳብ አለን። ስለዚህ ሁላችንም ሰብሰብ ብለን በአንድ ላይ የምንችለውን ነገር ብናግዝና ብንረዳዳ ኢትዮጵያ ውስጥ ላሉ የምንችለውን ነገር እንግዲህ ሰው ገንዘብ ያለው በገንዘቡ እውቀት ያለው በእውቀቱ ጉልበት ያለው በጉልበቱ ቢረዳ ሁላችንም ብንረዳዳ ችግርም አይጎዳ ይባላል አይደለ እንዴ? ስለዚህ በምንችለው ነገር ሁላችን እየተረዳዳን በዓሉን እንግዲህ አቅም የሌላቸው በዓሉን ለማክበር እንደዚህ አንዳንድ ነገር እንትን ለማለት እነሱን አግዘንና ተጋግዘን ብናሳልፍና ተደስተው እንዲያሳልፉ በዓሉን ሁላችንም የምንችለውን ነገር መረዳዳት ይኖርብናል ማለት ነው። ብዙ ዩቱበሮች አሉ የሚያግዙ የሚተባበሩ፣ ዩቱበሮችን ብቻ ሳይሆን ከዩቱበር ውጭ ለምሳሌ በውጭ ዓለም የሚኖሩ አገር ቤት ውስጥ የሚያግዙ አሉና ስለዚህ ሁላችንም እንደዛ አድርገን ለማስተላለፍ እና በዓሉን በፍቅር በአንድነት ተሰብስበን እንደዚህ ከአቅማቸው አቅመ ደካማ የሆኑ ብዙ አሉና በዓሉን ራሱ እንደዚህ ለምሳሌ ዶሮ አርደው ወይም ደግሞ የተለያየ እንቁላልም እንኳን የዶሮ ሰርተው እንኳን ለማሳለፍ በዓሉን አቅማቸው የማይፈቅድ አሉና ከእነሱ ቤት እየተገኘን አንድ አፍታ ተገኝተን ወይም ደግሞ አቅማችን እንደፈቀደ እነሱን አግዘን አንዳንድ ነገር በዓሉን ደስ ብሏቸው እንዲያከብር እነሱን አይዟቸው ምናምን ብለን በቤታቸው ተገኝተን የተወሰነ አጫውተናቸው አዝናንተናቸው በዓል በዓል መስሏቸው ከዛው እኛም ወደ ቤታችን እንድን ደግሞ በዓሉ እንድናከብር ያው እንግዲህ እንደዚህ ቢሆንልኝ በጣም ደስ ይላል ማለት ነው። ምናልባት የዚህ አመት ጊዜውም ያው ብዙ ረጅም አይደለም። ቀጣይ አመት ግን እንዲሁ ፈጣሪ ከፈቀደ እኛም በዚህ ቻናል እንደዚሁ እየቀጠልክ ከሄድን
ቀጣዩን ዓመትም እንግዲህ ፈጣሪ ከፈቀደ ወደ እናት ሀገራችን ገብተን የምንችለውን ነገር እንደዚህ በአቅመ ደካሞች ቤት ተገኝተን ለማስተላለፍና ለማገዝ የዘወትር ምኞቴ ነው ማለት ነው። ስለዚህ ለዛሬው በዚህ ቪዲዮ እንሰናበታለን ማለት ነው። በቀጣዩ ቪዲዮ ውስጥ የምንገናኝ እናንተ ኮመንት፣ ሀሳብ እንዲሁም ደግሞ የተለያየ ነገር ካላችሁ አገር ውስጥም ወይም ደግሞ በስደቱ ዓለም የምትኖሩ አንዳንድ ነገር ኮመንት ስር አስቀምጡልኝ ማለት ነው። እኔ እያየው እና እየተመለከት ኮመንቱን ለእናንተ መልስ እሰጣለሁ ማለት ነው። ስለዚህ መልካም ጊዜ መልካም በዓል እንዲሆንላችሁ ከወዲሁ ተመኘውላችሁ። መልካም ቀን። በቀጣዩ ቪዲዮ ውስጥ የምንገናኝ አበባ የሻይ ባደያ አበባ መስከረም ደባ